ጋይ ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ ደህና ነው? እግዚአብሔር ይመስገን፣ እኔ ያለው ሰላም ደህና ነኝ። እናንተ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው? ዛሬ የተመሰገነ ይሁን። በጣም ሰላም፣ ደህና ነኝ። እናንተ እንዴት ናችሁ? ዛሬ ውሎ እንዴት ነው? ሁሉ ሰላም ነው ወይ? እኔ ጋር ፈጣሪ የተመሰገነ ይሁን። በጣም ሰላም፣ ደህና ነኝ። እናንተም ሰላም ናችሁ ብዬ ሙሉ ተስፋ አለኝ። ሁሉም ሰላም ያደረገ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በሌላ ቪዲዮ ከች ብያለሁ ማለት ነው። እና እንዴት ናችሁ? ሰላም ናችሁ? እኔ እንግዲህ አለሁ። ዛሬ እንዴት ነው? አስተያየት አትሰጡም? እንደናንተ ቆለ ሰው እኮ አስተያየት ይሰጣል እኮ፣ ሞራል ይሰጣል፣ አስተያየት ይሰጣል። እናንተ ግን ዝም ምን የምትሉት? ኧረ ተው የኔ ተፈታታዮች ተው። እስቲ አድናቆትም እና ሌላው ነገርም እኮ ማስታወቅ አለበት። እናንተ ዝም ስትሉ እኮ ጥሩ አይደለም፣ የኔ ደስ አይለኝም። እና ለቻናሌ አዲስ የሆናችሁ ደግሞ ሼር፣ ሰብስክራይብ፣ ላይክ ማድረጉን እንዳትረሱ፣ ኮሜንትም ደግሞ መስጠት አለባችሁ። እና እንደዛ ነው የምላችሁ። እስካሁን ድረስ እያደረጋችሁ ስላላችሁ ስለምትከታተሉ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብራችሁ። በጣም ነው የማመሰግነው። እና እንዴት ነው ዛሬ ደግሞ ትላንት የቆለነው ቡና ማለት ነው ብቻሽ ጠጠሽ እንዳትሉ ማለት ነው፣ አብረን እንድንጠጣ። ለዚህ ብርድ ሰዓት ላይ የምታስፈልገው ቡና ናት፣ በቃ ሌላ ነገር አይደለም። ቡና ስጠጡ ብርድ የምባል ነገር ምንም ነገር አይኖርም። ፖ ማባረር ነው። ስለዚህ ቡና እንጠጣ፣ የቡና ቁርስም ደግሞ አለ። ኑ እንጠጣ። ኑ ሹምቡራ ማለት ነው። እንዴት አድርጌ ላሳያችሁ? ሹምቡራ ነው፣ ተመልከቱ። ሹምቡራ ነው የቡና ቁርስ። ያ ነው እንግዲህ ሹምብራ። የምትወዱት አላችሁ? እኔ ግን በጣም ነው የምወደው ማለት ነው። በጣም ይሄን ለመግዛት ማለት ነው ምንም ነገር ሳይኖር ምንም ምክንያት ሳይኖር ዝም ብዬ ሄዳለሁ። ሄጄ ገዝቼ ያመጣና አስቀምጬ በሚያስፈልገኝ ሰዓት ግብላ ረኬ እየቆለው እጠቀማለሁ ማለት ነው። እንዴት ነው የናፈቃችሁ አላችሁ? የሹምብራ ቡና ያ መቼም ሁሉ ቤት ሊኖር ይችላል ብዬ ተስፋ አላደርግም፣ አረብ ሀገር ቤት እና እንደዛ ነው። ኖ እንብላ። ዝጋ ነው ዝጋ ነው። እስቲ የቡና ቁርስ ያዙት። ብቻሽ በለሽ ጠጥሽ እንዳትልሽ። ቡና ያዘው ቁርስ ቁርስ የመጀመሪያ ቡና ቁርስ። እንግዲህ ደግሞ እውነት እኔ በጣም የምወደው እናንተ እንደምትወዱ እንደማትወዱ ቢያንስ አላውቅም። ሁሉ ሰው ይወዳል ማለት አይቻልም፣ ሁሉም ሰው ደግሞ ይጠላል ማለትም አይቻልም። ስለዚህ በጣም ነው የምወደው። በጨዋ አድርጌ ነው ትንሽ ግንብል አድርጌ ከዛ በኋላ የቆላሁት ማለት ነው። በጣም ነው የምጣፍጠው። ምራችን ላ እኔ ብቻ አይደለም የምበላው የኔ ጓደኛም ትበላለች ማለት ነው። እና ደግሞ ቡና ቁርስ ይዛችኋል። እንግዲህ አሁን ቡና ልንቀዳ ነው። እንግዲህ ሲኒ ራሱ አያምርም እንዲ በአረብኛ የተጻፈ ነው። ትርጉሙ አላቅም፣ ቢያንስ በአረብኛ ነው የተጻፈ። አንድ ነገር ደግሞ ጎሏል ማለት ነው። እሱ ነገር ምንድን ነው ብትሉ፣ ጀበና አለመኖሩ ቆጨኝ፣ በጣም ቆጨኝ፣ አልቀሰት ቆጨኝ። ኦንላይን የሆነ አሁን ዘመናዊ ነገር ሆኖ እሱ ማለት ነው። ትላንት ኦንላይን የሆነ ጀበና አይቼ ማለት ነው። ግን አብዛኞቹ አለ አልፎ አልፎ ዩቱብ ውስጥ ምናምን የሚጠቀሙ ሰዎች አለና እሱን ስጠይቅ ምን አለ መሰለኝ፣ እኔ እውነት በእውነት እዚህ ሀገር ቢሆን ልገዛ ነበረ ማለት ነው። ስጠይቀው የኢትዮጵያ ብር ነው መሰለኝ፣ ግን የኢትዮጵያ ብር ይመስለኛል 1960 ብር አለ። ቢያንስ እዚህ ሀገር ቢሆን ቀላል ነው። ኢትዮጵያ ደግሞ ቢገዛም ለእኔ አይጠቅመኝም። ለጊዜ እኔ ለዚህ እዚህ ሀገር ሆኜ ነው ልጠቀም የፈለግኩት እና አሁን ጀበና አለመኖሩ ቆጨኝ። እኔ ጀበና ገዝቶ የሚያመጣ ሰው ካለ እኔ እንጃ ምን ልበል። አረ ጀበና አምጡ። ጀበና የሚሸጥ ቦታ የምታውቁ ካላችሁ ማለት ጠቁሙኝ። ቢያንስ ግን ወደ ሻርጃ አካባቢ ምናር ይኖራል መሰለኝ፣ ወደ ዱባይ ሻርጃ ይኖራል ብዬ ተስፋ አደርጋለሁ። ግን የምታውቁት ሰዎች ካላችሁ ማለት ነው ደወል አድርጎና ካልሆነ ደግሞ በኮመንት ስር ንገሩኝ። ቡና ለማፍላት ግዴታ የሚያስፈልገው ጀበና፣ ጀበና ሲኖር በጣም ነው የሚያምረው። እና እንደዛ ነው። በዚህ አጋጣሚ ደግሞ እኔ ጭስ ምናምን ስለማልወድ ማለት ነው ጭስ ምናምን የለም፣ ይሄ ድኩ ምናምን ማጫስ ምናምን አይመቸኝም።
እነሱ ሲያጭስ ራስ እኮ ለኔ ይጨንቀኛል አልወድም ሽታው ደስ ይላል ቢያንስ ግን አልወድም እኔ የሌለ ነገር ለምን ይወራል አልወድም ስለዚህ ጭስ የለም ምን የለም ጋጋታ የለም ጀበና የለም ምን የለም ስንብላችሁ ቡና ጠጣ ትላንት ተቆለ ቡና ማለት ነው በምንድን ነው የምትጠጡት በጨው ነው ወይስ በስኳር ነው እኔ ግን ለጊዜ የምጠጣ በስኳር ነው እንግዲህ በጨውም ይጣፍጣል አይደል የኔ ጀበና ጀናት ማለት ነው ሳጥፎ ግሩሽ መቼም ያለ ነው ደግሞ የሰው ሀገር ነው ሰው ቤት ነው እቺን ደግሞ ብዙ ማይማች ሁኔታም ይኖራል ግን ስለተመቸ እቺን ራሱ ተገኝቶ መጠቀሙ ደግሞ አንድ ድል ነው እንግዲህ እውት እንግዲህ እንደ ጀበና አራቶ አንተ ቡና ውጣ እንደምን ሆነ ነው የለም እንደ አለቀ እንደ ቡና ራሱ የለም መሰለኝ ባካችሁ አራቶ ጉድ ነው እንደ ማጠጣ አራ ፈሰሰ ውጭድ ፈሰሰ የይሰነፍ ሞኝ ይውት ቡና እንዴት ትላንት ጥቁር የመስለው ቡና ማለት ነው ተመልከቱ በነገሩ አይታያችሁ መሰለኝ ይውት በእውነት እውነት ትላንት ጥቁር መስላችሁ ነበር አይደል ማንንም የሚጠጣ ሰው አይደለም ብቻ ልጠጣ እንጂ ለጓደኛዬ ግን ሰጥቻታለሁ እሷ እዚህ አይደለች ያለችው እዛ ነው ያለችው ግን ሰጥቻታለሁ እየጠጣች ነው ሹምብራውንም ሰጥቻለሁ ቡናንም ሰጥቻታለሁ ግን እየበለችም እየጠጣችም ነው ኩቺና ውስጥ ነው ያለችው ስለዚህ ነው ቡና እንጠጣ ነው እንጠጣ በስኳር ነው አይደለም ትፈልገው እኔም በስኳር ነው ስለዚህ ስኳሬን ላድርግና መሰመስ አድርገኔ እንጠጣ አብረን ማለት ነው እንዴት ነው ማረግ ያለብኝ ወደዛ ቀረብ ላድርግ እንደ ቦታው ጠበበች የፈጣሪ ያለ እንዴት ያቃጥላል ባካችሁ እንዴ ውስጥ ገብቶማ እንዴት እንደሚሞቅ ለማት ያብቃችሁ ስኳር በጣም ስለሚወድ ማለት ነው ስኳር በዛት ማረግ አለ እንደጣፈጠ በጣም ሞለሰ ምን ሆኖ ነው ብድር ወስጄ ነበር እንደሊመለስ ይሁን በእናታችን ቡናው እግዚአብሔርን በጣም ቀየናት ኖ እንጠጣ ጠጡ ኖ ኖ ጓደኞች ኖ ጠጡ ቡና ምን መሰለሽ ቡና መሰላች እቺ ቡና ለማጠብ ምን ያህል ጊዜ እንደፈጀኝ እኔ ነኝ ማቀው በጣም ነው የሚያጥበው ነው እና በጣም ይጣፍጣል ግን ቡና እኔ ኢትዮጵያ እያለ አልጠጣ የሚያቅ ሰው ያቃል የማግን ይኖራል ብዬ ተስፋ አደርጋለሁ ግን እኔ አልወድም ቡና አልጠጣም እዚህ ሀገር ነው ለምን እንደወደድኩት አላውቅም ከምትጠጡት ይልቅ ግን ሽታው በጣም ነው የሚማርከው እግዚአብሔር የቡናው ሽታው ይማርካል ነው እንጠጣ እንግዲህ መልካም የተቀደሰ ቡና ትፈን እንግዲህ የኛ ጸሎታችን እሱ እና እስቲ ልቅመስ ሱካር ያንሳል ሱካር ያንሳል ይማራል ሰው አቤት ቡና ቡና ተብሎ ዝም ነው እንጂ የኡነት እግዚአብሔርን ቅርብ ላይ ያላችሁ ሰዎች ወደኔ ወራወራ ባሉ ትጠጣላችሁ ካልሆነ ደግሞ ቅርብ ከሆናችሁ ማለት ነው አፍልተን መጠጣት ቢቀርም የተፈጨ ቡና ብዙ ስላለ ማለት ነው እሰጣችኋለሁ በቅርብ ያላችሁ ሰዎች ማለት ነው ኡነቴ ነው ማለት ነው እሺ እንጠጣ ዋ ሲታፈጥ እግዚአብሔር እንዴት ይስላል ትላን ማለት ነው ቡና ቆላውና ቢታይ ቤቱ ሙሉ በሙሉ ጭስ በጭስ ጭስ በጭስ ሆነ አፈነ ቤቱ ከዛ በሩ ሁላ ተከፋፍቶ ምን ተብሎ ከስንት ጊዜ በኋላ ከስንት ሰዓት በኋላ ደግነቱ ሰዎች ተንቶ ነበር ለዛ ነው እኔም ትላንት እኮ ሁለቴም መቆላሽ የሚገባ ቡና በአንዴ ቆላሽ ለምን
ሽታው በጣም ያፍናል። ደግሞ እዚህ ሀገር እንዴት እንደሆነ አላውቅም፣ ንፋስ ምናምን ስለማይገባ በጣም ነው የሚሸተው። ብታይ እውነቴን ነው የሚለው፣ ግን ደስ ይላል። በጣም ነው የምጣፍጠው ሽታው ማለት ነው። እግዚአብሔር ከምትጠጡት የምትጠጡት ጊዜ ያለ ጣዕምና ስትቆሉት ያለው ሽታ እየተለየ ነው። የእውነት የሌላ አይወራም። ልብሴ ሁላ አሁን ካልሽ ሽታው በጣም የሆነ ደስ የሚል ሽታ የለም። እንደዛ ነው፣ ለምን እንደሆነ አላውቅም። በጣም ደስ የሚል ሽታ ነው የነበረ። ኑ እንብላ ብያለሁ። ሽምቡራ እና ቡና እውነት ነው። እንብላ፣ ኑ እንጠጣ። በጣም የምጣፍጥ ቡና ነው። በጣም እንዴት አያችሁ? ሲኒ አያምርም? ያምራል ወይስ አያምርም? ጀበና፣ ሲኒ አያምርም? እውነት ነው። እንጠጣ። ለዚህ ብርድ እኮ መከላያ መድኃኒት እቺ ቡና ናት። እቺ ጫማ የብመስ እንዴት ደስ ይላል! ባካችሁ ጣፍጣለ። ግሩም ነው። ሱስ አያሳዘኝ። እኔ ማታ ማፍቼ ጠጥቻለሁ። እንቅልፍ ግን የሚባል ሰውዬው የለም። በታምር እንዲሁም ማደር ነው እንጂ የእውነት ማታ ጠጥቼ ማለት ነው። ስንት ሰዓት እዚህ ሀገር እንግዲህ መቼም አትሳቁብኝ። በጣም ጊዜውን አሳልፌ ነው የተኛሁት። ደግነቱ ደግሞ ጠዋት ስነሳም ደግሞ ምንም ነገር የተሰማኝ ነገር የለም። ድካምም አልተሰማም። ደግሞ ያልተኛ ሰው እኮ አለ፣ የሆነ ነገር አክት ይኖራል። ግን ምንም ነገር አልታየኝም። ደስ እያለኝ ነው የዋልኩት። አሁንም ደግሞ ያለ እንቅልፍ ነው ማድረግ እንግዲህ። ወይስ ቅቤ የለም ወይስ ወተት የለም። እንደዚህ አይነት ቡና እኮ እንቅልፍ ይከለክላል። ለኢትዮጵያ አብዛኛዎቹ የምጠቀሙት እኔ አይደለም፣ ሌሎቹ የምጠቀሙ ግን ለጥናት ነው። ለጥናት እኮ ቡና ይመከራል። በጣም ነው የሚያምረው። እግዚአብሔር ይታያቸዋል። ማንም የሚጠጣ ሰው የለም። ዝም ብዬ ልጠጣሽ። እውነት ኢትዮጵያ እኮ ጎበዝ ተማሪዎቹ ፈተና ምናምን ሲኖር እኮ ማለት ነው ቡና ይጠጣሉ። ከጠጡ በኋላ እንቅልፍ አይኖርም፣ ማጥናት ነው። አይምሮ ራሱ በአንድ ነው ክፍት የሚያደርገው እግዚአብሔር። በተለይ ደግሞ አዲስ አበባ በነበርኩት ጊዜ ምን እንደሰማሁ ታውቃላችሁ? ቡናና ኮካ ቀላቅላችሁ ከጠጣችሁ ደግሞ የበለጠም እንቅልፍ የሚባል ሰውዬ በምንም ታምር አይኖርም ማለት ነው። ለምን የሆነ ነገር አሁን ለምሳሌ አንዳንድ ሰርግ ሊኖር ይችላል፣ ለቅሶም ሊኖር ይችላል። ሩቅ ሀገር የምትሄዱን ከሆነ እንቅልፍን መቋቋም ማትችሉ ከሆነ ማለት ነው አብዛኛ ሰዎቹ ምን አደርጋት ቡና እና ኮካ ቀላቅሎ ይጠጣል። ያ ከጠጣችሁ ምንም አይነት እንቅልፍ አይመጣም። እኔም ሞክሬ አላውቅም። ቢያንስ ግን ከኔ ጋር የነበሩ ጓደኞች የሚያምኖቹ ስለሚሞክሩ ማለት ነው ያን ያውቃለሁ። እሱን ከጠጣችሁ በምንም ታምር እንቅልፍ አይመጣም። በቃ እንዲሁም ፍጥጥ እንዳላችሁ ነው የምታድረው። እንቅልፍ ግን ከምንም በላይ ጤንነት ይሰጣል። ብዙ ችግር ያስረሳል፣ ጭንቀት ያስረሳል። ቢያንስ ተኝታችሁ ስትነሱ የታመማችሁ ህመማችሁ እንኳን የምረሳ አጋጣሚ አለ። እና ለሰው ልጅ እንቅልፍ ደግሞ በጣም አስፈላጊ። እንቅልፍ የሚጠላ ሰው አለ? እኔ እንቅልፍ በጣም ነው የምወደው፣ በጣም ከሚባል በላይ። ምን አለ ርቀት ገደበን እንጂ አጠገባችን ኖራችሁ ቢሆን አብረን ብንበላ ብንጠጣ እንዴት ደስ ይል ነበር። ሱስ ያስይዛል ይሄ ቡና እንግዲህ ሱሰኛ አደረገኝ። ኢትዮጵያ ሲሄድ እንዲህ የሚሆን ከሆነ አስቸጋሪ ያስቸግራል። ሲጀመር የኢትዮጵያ ቡና እና ይሄ እኮ አይደለ፣ ይሄ እኮ ቅሽር ነው የሚባለው። ቅሽር አንድ ነገር የሌለ ጽድት ያለሽ ቡና ማለት ነው። በነገራችን ላይ እዚህ ቤት እኮ የአገር ቡና ነው አለ። እኔ እንኳን የአገር ቤት ልወስድ ነው ወደ 20 ኪሎ ነው ምናምን 10 ኪሎ ነው 20 ኪሎ ውሸት አላወራም፣ ግን ስንት ኪሎ እንደሆነ አላውቅም። አገር ቤት ልወስድ ራሱ አዘጋጅቻለሁ። እኔ ደግሞ የምጠቀመው የሰዎቹ ነው። የኔ የተለየ ነው፣ ለብቻ አለኝ። እኔ ደግሞ የነሱ ነው የምጠቀመው እና እንደዛ ነው።
ውድ ነው መሰለኝ ግን እኛ ቤት የመጣ አጋጣሚ ደግሞ ከጠየቃችሁ እነግራችኋለሁ። ካልጠየቃችሁ ደግሞ ዝም ብዬ ማውራት ጥሩ አይደለም። አይደል እንዴ? አረ ይመራል። ይሄ ነገር ጥሩ አይደለም። አንደኛ ጮካራ መንካል፣ ሁለተኛ እንቅልፍን ያሳጣል። እናትና እስቲ በሱካሪም ቢሆን ላስረሳ እንጂ መራራነቱ እንዴ! አረ በጣም ይመራል። እኔ ለስለስ ያለ ነው የሚወደው እንጂ እንደዚህ ጠንካራ ቡና ምናምን መጠጣት አልወድም። የእውነት አልወድም። ለስለስ ስል ነው ለእኔ ለስለስ ስል ያምራል። ግን አንዳንዶቹ ጥንካር ያለሽ ቡና ነው የሚወደው። ጥሩ አይደለም ግን የበለጠ ጠንካራ እኮ ጮጋራ ነው ይልጣል። ሲጣፍጥ ምን ነግለበካቸው? ምን እናውራ? ምን አዲስ ነገር አለ ካለ አመት ውስጥ እንወጋስ። የምወራም ነገር ካለ ውግት ውግት እናረግ። መቼም ለእኔ ሀሜት ምናምን አይሆንልኝም። አላቅም በተ ገና ፍሬሽ ነኝ እና ይቀራብኛል። እንደለምለም ወሬ ይዤ ወዲህ እንዳለል ማለት ነው። ይከብደኛል። ለእኔ ብዙ ነገር ይቅርብኛል። ሲጀመር ደግሞ እንደዚህ ነገር ላወራም አልፈለግም። ጥሩ አይደለም። ሰው ስለ ራሱ ቢያወራ ጥሩ ነው እንጂ ስለ ሌላ ሰው እንዲህ እንደዚህ ማለት አግባብ አይደለም። ለምለምዬ፣ ውድ እህቴ፣ የሀገሬ ልጅ እንደዚህ ነገር አታውሪ። ጥሩ አይደለም። ሴት ልጅ ነሽ። ሴት ልጅ ደግሞ ያው ነው ምላሰኛ ስትሆኑ እኮ ብዙ ሰዎቹ የሚጠሉት ሊኖር ይችላል። የሚወዱትም ይኖራል፣ የሚጠሉትም ይኖራል። ግን